ይህን ኤርድሮፕ መሞከር ከፈለጋችሁ ቪፒኤን ማገናኘት ይኖርባችኋል። ሞድ ነው ኤርድሮፕ፣ በጣም አሪፍ ፕሮጀክት ነው። ኤርድሮፕ ሪዋርዲንግ ሲስተም አላቸው፣ በየጊዜው ኩዌስት ያዘጋጃሉ። ያው እንግዲህ አሪፍ የሆነ ኤርድሮፕ ይሰጡናል ብለን እናስባለን። ዋሌታችንን ኮኔክት እናደርጋለን፣ ቪፒኑ ሳይረሳ ማለት ነው። ቪፒኤናቸው አሜሪካ ምናምን ባይሆን ይመረጣል፣ እኔ ጃፓን ነው የተጠቀምኩት። ሶ ዋሌታችን ስኮኔክት ካደረግን በኋላ ከስር ትዊተር የሚለውን እንጫናለን። ሶ ትዊተር የሚለውን ስንጫን ወደዚህ ወደ ትዊተር ፖስት ይወስደናል። አውቶራይዝ አፕ እንለዋለን። ሶ እዚህ ጋር ብሪጅ ቱ ሴኪር ፖይንት የምትለዋን እንነካታለን። እዚህ ጋር ስትመጡ ፖይንታችሁን ያመጣላችኋል ማለት ነው፣ ሳይን አፕ ካደረጋችሁ በኋላ። እንደዚህ አይነት ሚሴጅ ሊያሳያችሁ ይችላል፣ እስከሆንስ ላይ ነው ምናምን፣ ግን ፖይንታችሁን ትንሽ ቆይቶ እንደዚህ ያመጣላችኋል። ፖይንታችሁን ካመጣላችሁ በኋላ ይህን ፖይንት ሴኪር ለማድረግ ወደ ኢቴሪየም እንትን ልካችሁ ገንዘብ ልካችሁ ወደዚህኛው ቶክን ትራንስፈር ማድረግ አለባችሁ። ምንድነው ትራንስፈር የምታደርጉት? ኢቴሪየም ነው። ስለዚህ ኢቴሪየም ዋሌት አድሬሳችሁን ከዚህ ሌት ውስጥ ያላችሁ እንደ እናንተ 00 ነው፣ የትም ያልተነዳ። ስለዚህ ይህን ኮፒ አድርጌ ኢቴሪየም ልክበት አለው ማለት ነው። እዚህ ጋር ኢቴሪየም ደርሷል ማለት ነው። እንደምታዩት ኢቴሪየምን ተቀብያለሁ። ስለዚህ አሁን ምን አደርጋለሁ? የምፈልገውን ያክል አማውንት እጽፍና ብሪጅ አደርጋለሁ ማለት ነው። ሶ ብሪጅ ከማድረጌ በፊት ግን ሪፍሬሽ ማድረግ ይጠበቅብኛል። ምክንያቱ ደግሞ መጀመሪያ ላይ ስላልገባኝ ኢቴሪየም እንደዛ ኮንሱም ስለሚያደርግ፣ ስለዚህ አሁን ኢቴሪየም የምፈልገውን አማውንት አስገባለሁ ማለት ነው። የምፈልገውን ያክል ኢቴሪየም ካስገባ በኋላ እንደምታዩት ጋስፊ ጨምሮ የምልከውን ያክል አማውንት ይነግረኛል ማለት ነው። ከዚህ በላይ ያስፈልገናል መሰለኝ አሁን ሳስበው። ስለዚህ በኋላ ላይ የምጨምር ይሆናል፣ ግን ኦልሬዲ ይልኳል ስለላከ። አሁን ይሄ የተላከውን እንትን እናያለን ማለት ነው። እንደምታዩት ወደ 2 ቀን ነው ቀረ የሚለው እናንተ ጋር ሲደርስ ቪዲዮ ምናልባት 1 ቀን ሊሆን ይችላል የሚቀረው። ግን ይሄ ማለት ኤርድሮፕ አልቋል ማለት አይደለም። ሪፈራል ሊንካችሁን መጠቀም ትችላላችሁ። እንደገና ደግሞ እዚህ ጋር የተለያዩ አፖች አሉ፣ ዳፖች አሉ። እነሱን ቴስት እናደርጋለን። በየጊዜው ይቀያየራሉ እነዚህ ዳፖች እንጂ ይሄ እንትን አይደለም፣ ቀርቷል አይነት ነገር አይደለም። ሶ ምንድነው የምናደርገው? አንደኛውን እንከፍታለን፣ ከዛ ወደዚህኛው እናደርጋለን፣ ብሪጅ እናደርጋለን ማድረግ የምንፈልገውን። እንደገና ሌላኛውም ላይ ሄደን ደግሞ ሊኩዲቲ ፕሮቫይድ የምናደርግ ይሆናል። ሶስተኛው ላይ ስንገባም ደግሞ ዶሜን ኔም ነው እንትን የሚለን። ግን አሁን መጀመሪያውን ዋሌት ኮኔክት እናደርጋለን። እንደምታዩት ዋሌታችንን ሜታማስካችንን ካገናኘን በኋላ የምፈልገውን ያክል አማውንት መላክ እችላለሁ ማለት ነው። ሶ ከመላኬ በፊት ግን ወደ ዋይት ኢቴሪየም መቀየር እፈልጋለሁ ወይም ራፕ ኢቴሪየም። ሶ ወደ እሱ ካደረግኩኝ በኋላ ምን ያህል የምፈልገው አማውንት ብዬ አስገብቼ እልካለሁ ማለት ነው። ሶ እዚህ ጋር የምፈልገውን አማውንት ካስገባው በኋላ ስዋፕ የሚለውን ነካለው። እንደምታዩት ሜታማስኬ ይከፍትልኝና ምን ያህል ጋዝ ፊ መክፈል እንዳለብኝ ያሳያል። ትንሽ ነው ለመላክ እየሞከርኩ ያለሁትም ትንሽ አማውንት ነው፣ ምክንያቱም እናንተ ብዙ ነው ብላችሁ እንድትወት ስለማልፈልግ ነው። እዚች ጋር ዳን የምትለዋን እጫናለሁ። ከዛ ወደዚህኛው መጣና ደግሞ ምን አደርጋለሁ? ሊኩዲቲ ፕሮቫይድ አደርጋለሁ ማለት ነው። ግን እዚህ ጋር ለእናንተ ለማሳየት ስል ፕሮቫይድ ላደርግ ያሰብኩት ሊኩዲቲ እና የምፈልገው አይነት አልተመጣጠንም። ስለዚህ ትንሽ እንጨምራለን፣ ምክንያቱም ጋዝ ፊ ምናምንም መክፈል ስላለብን ማለት ነው። ትንሽ ያክል ኢቴሪየም ልኬ እንገናኛለን። እናንተም ኢቴሪየም መጨመር ከፈለጋችሁ እዚህ ብሪጅ የሚለው ጋር መታችሁ የምፈልጉትን አማውንት ለመጨመር ማስገባት ትችላላችሁ ማለት ነው። ያስፈልገኛል ብዬ ያሰብኩትን ያክል ኢቴሪየም ከጨመርኩኝ በኋላ ኔትወርኩ ሞድ ላይ መሆኑን እርግጠኛ ሆኑ። ካልሆናችሁ እንደዚህ አድርጋችሁ ቼንጅ ማድረግ ትችላላችሁ። ስዊች ኔትወርክ የሚለውን እንጫናለን። ከዛ በኋላ ዋይት ኢቴሪየም ነው እኔ እንደምታውቁት ፕሮቫይድ ማድረግ የምፈልገው። ስለዚህ ምን አደርጋለሁ ማለት ነው? ታች መጣና ዋይት ሰፕላይ የሚለውን እንጫናለሁ። ሶ ዜሮ ይላል። እኔ ምን ያህል ነው የሚለው የምፈልገውን ከጻፍኩ በኋላ ሰፕላይ ላለው ማለት ነው። እንደምታዩት ይከፍትልኝና ምን ያህል ጋዝ ፊ መክፈል እንዳለብኝ ያመጣልኛል ማለት ነው። እንደምታዩት እዚህ ጋር ማክሲመም የሚለውን ተጫኑ፣ ከዛ ኔክስት፣ ከዛ አፕሩቭ የሚለውን መጫን ትችላላችሁ ማለት ነው። ከነ ጋዝ ፊው ስለዚህ ፕሮቫይድ ማድረግ የምፈልጉትን ያክል ፕሮቫይድ ያደርግላችኋል ማለት ነው። 100% ሊሆን ይችላል፣ 35% ሊሆን ይችላል። እናንተ ያላችሁን ያቅማችሁን ጋዝ ፊያችሁን ሊሸፍን በሚችል ደረጃ ምን ማድረግ ትችላላችሁ።
ፕሮቫይድ ማድረግ ትችላላችሁ ማለት ነው። እንደምታዩት ሳይን ማድረግ ይሮልብናል። ዋንስ አጌን ሳይን ካደረግን በኋላ እዚህ ጋር ያለውን ስቴፕ እንጨርሳለን። ስለዚህ ኮንፈርም እለዋለሁ። እዚህ ጋር ኮንፈርም ካደረግኩኝ በኋላ እንግዲህ ትራንዛክሽኑ እየጨረሰ ነው። ያው ግን አንድ $30 40 20 እንኳን አይመስለኝም፣ ግን 30 40 ዶላር ቢኖራችሁ ሙሉ ስቴፑን ለመጨረስ ይረዳችኋል ማለት ነው። ሶ ይህን ካደረግን በኋላ ሰፕላይ አድርገን ጨርሰናል። ስለዚህ ወደ ስፔስ አይዲ እንሄድና ዶሜን ኔም እንወስዳለን። እኔ ፋኖስ የሚለውን እጫናለሁ። ከዛ ስችጋ ፋኖስ ዶት ሞድ የምትለዋን እወስዳለሁ ላለው። ከዛ እዚህ ጋር ኔትወርክ ስዊች ማድረግ አለብን ወደ ሞድ። ዋሌቴን ሜታማስክ ነው፣ ኮኔክት አደርጋለሁ። እሱን ኮኔክት ካደረግኩ በኋላ ኔክስት የሚለውን እጫናለሁ። ከዛ እዚች ጋር ኮኔክት የምትለዋን እንጫናለን። ከዛ በኋላ እዚህ ጋር ሬጅስተር እለዋለሁ። ሬጅስተር ካልኩት በኋላ ትራንዛክሽን ፔንዲንግ የሚል ሚሴጅ ያመጣልኛል እዚህ ጋር እንደምታነቡት። ስለዚህ እዚች ጋር ከነ ጋዝ ፊው ኦልሞስት $7 ከፍላለሁ። ስለዚህ ኮንፈርም ያደርግልኛል ማለት ነው። ኮንፈርም ካደረግኩኝ ትራንዛክሽኔ ፔንዲንግ እያለ ነው፣ ትንሽ ቆይቶ የሚጨርስ ይሆናል። ሶ እንደምታዩት ትራንዛክሽኔ ሰክሰስፉሊ ጨርሷል ማለት ነው። ሞድ የአስመዝግብ ያለው ማለት ነው። ይህን ይመስላል። ሶ ትራንዛክሽን ፊ ምናምን ሊጠይቃችሁ ይችላል። አዎ ያው ግን አቅሙ ካላችሁ ሞክሩት፣ ከሌላችሁ ደግሞ ሌሎች ነጻ ኤርድሮፖችን ከዚህ ቀጥሎ ስለምንለቅ ኢትስ ኦኬ። ግን ሪኩዌስት እያደረጋችሁ ስለነበር ነው በክፍያም የሚሆኑ ኤርድሮፖችን ካልሰራችሁልን እያላችሁ ስለነበር ነው። ስለዚህ የመሳተፍ የምፈልጉ ሰዎች ይህንን ለእናንተ እድል መስጠት ስለፈለግን ነው። መልካም ቆይታ።